የዓለም ምርጡን የሩጫ ውድድር ለማየት ጓጉቷል። ሁለት ምርጦች ይፋጠጣሉ። ያውም ከሀገራችን የ2015 ምርጥ አትሌት አሸናፊዋና ከ20 የዓለማችን አትሌቶች አንዷ የሆነችው ጀግናዋ የሀገራችን አትሌት ለአሸናፊነት ይፋለማሉ። እነዚህ ሁለቱ የዓለም ምርጥ አትሌቶች እነማን ናቸው? የት ነው ውድድሩ የሚካሄደው? አንድ የእግር ኳስ ተጫዋች በሚስቱ ምክንያት ራሱን ለማጥፋት ሞክሮ ነበር እየተባለ ነው። ይህ የእግር ኳስ ጠበብት ማን ነው? ሰማላችሁ። ኔይማር ሊታሰር ነው እየተባለ ነው። ለደጋፊዎቹና ለወዳጆቹ አሳዛኝ መረጃ ነው። ኔይማር ምን ጥፋት ተገኘበት? እሱንም እንነግራችኋለን። አብራችሁን ሁኑ። በሆላንድ አምስተርዳም በሚካሄደው የማራቶን ውድድር ላይ አልማዝ አያናና ገንዘቤ ዲባባ ማራቶንን ለመጀመሪያ ጊዜ ይሮጣሉ። ሁለቱ አትሌቶችም እርስ በርስ ይፎካከራሉ ተብሎ ነው የሚጠበቀው። እነዚህ አትሌቶች ምርጥነታቸውን ያስመሰከሩባቸው መድረኮች በርካታ ናቸው። በዓለም አደባባይም አሸናፊ ተሸላሚ የሆኑ አትሌቶች ናቸው። ገንዘቤ ዲባባ በ2015 ምርጥ አትሌት መሆን ችላለች። አልማዝ አያና በበኩሏ ደግሞ በ2016 ከዓመቱ ምርጥ 20 የዓለም አትሌቶች አንዷ ሆና ክብርን ተቀዳጅታለች። እነዚህ ሁለቱ አትሌቶች አሁን ይፎካከራሉ ተብሏል። እንደው ያላቸውን ድሎች ያስመዘገቧቸውን ውጤቶችን ብንመልከት በሪዮ ደ ጀነሪዮ በ2016 በተካሄደው የሩጫ ውድድር ላይ አልማዝ አያና በ10000 ሜትር ወርቅ ማግኘት ችላለች። እዛው ሪዮ ላይ በ5000 ሜትር ብርን ማግኘት ችላለች። በኦሎምፒክ ውድድር ማለት ነው። በወርልድ ሻምፒዮና ደግሞ በ2015 ቤጂንግ ላይ የወርቅ ሜዳሊያን በ5000 ሜትር ሩጫ ላይ ማግኘት ችላለች። 2017 ለንደን ላይ በተካሄደው የዓለም አቀፉ የወርልድ ሻምፒዮን ውድድር ላይ የወርቅ ሜዳሊያን በ10000 ሜትር ማግኘት ችላለች። 2017 ላይ ደግሞ ለንደን ላይ በ5000 ሜትር ነሐስ አግኝታለች። ሞስኮ ላይም ሮጣ ነበረ አልማዝ አያና። በ2013 ሞስኮ ላይ በ5000 ሜትር የብር ሜዳሊያን አግኝታለች። በዳይመንድ ሊጎቿ ላይ ደግሞ ያስመዘገበቻቸውን ድሎች ብንመለከት በ2016 በ5000 ሜትር ጥሩ ውጤትን ማግኘት የቻለች ድንቅ አትሌት ነች። በአፍሪካ ሻምፒዮና በ2014 ላይ የወርቅ ሜዳሊያን በ5000 ሜትር አግኝታለች። የራሷ ምርጥ የሆኑ ሰዓቶችንም ማስመዝገብ የቻለች ድንቅ አፍሪካዊት ኢትዮጵያዊት አትሌት ነች። ወደ ገንዘቤ ዲባባ ድሎች ደግሞ ስንመጣ በኦሎምፒክ ውድድር ላይ 2012 ላይ ፍጻሜው ላይ የደረሰች ድንቅ አትሌት ነች። በ1500 ሜትር ነው ይሄንን ውድድር ፋይናሊስት መሆን የቻለችው። በ2016 ደግሞ በ1500 ሜትር የብር ሜዳሊያ ማግኘት ችላለች። እነዚህ አትሌቶች በግላቸው ባስመዘገቧቸው ውጤቶች የዓለም የስፖርቱ ቤተሰብ ያውቃቸዋል። በዳይመንድ ሊግ፣ በቤት ውስጥ ውድድሮች ላይ፣ በጎዳና ላይ ሩጫዎች ላይ የራሳቸውን ምርጥ ሰዓትና የዓለም ሪከርዶችንም ጭምር በእጃቸው ያስገቡ አትሌቶች ናቸው። ገንዘቤ ዲባባና አልማዝ አያና ከፊታችን በሚደረገው የማራቶን ውድድር ላይ ይፋለማሉ። ቀደም ሲል እንደነገርናችሁ ገንዘቤ የ2015 ምርጥ አትሌት ናት። ለዚህ ክብር እንድትበቃ ያስቻላት ደግሞ በሞስኮ ያደረገችውን የ3000 ሜትር የሩጫ ውድድር አሸናፊ በመሆኗ ርቀቱንም 3 ደቂቃ ከ50 ሰከንድ ከ07 ማይክሮ ሰከንድ አጠናቃ አዲስ የዓለም ክብረ ወሰንን ማስመዝገብ በመቻሏ በዋንነት ተጠቃሽ ሆኖላት ነበረ። ይህ ሰዓት እንደ ኤሮፓያን ዘመን አቆጣጠር ከ1993 ወዲህ የተመዘገበ ምርጥና ፈጣን ሰዓት ተብሎ ተወስዶላታል። ከዚህ በተጨማሪ ለአትሌቷ አሸናፊነት ሌላው ማሳያ ተደርጎ የተወሰደው በዓለም አቀፉ የአትሌቲክስ ፌዴሬሽን እውቅና የተሰጠው
የተሰጠው በ5000 ሜትር ርቀቱን 14 ደቂቃ ከ18 ሰከንድ ከ86 ማይክሮ ሰከንድ በሆነ ጊዜ አጠናቃ ለራሷ ሁለተኛውን አዲስ የዓለም ክብረ ወሰን ማስመዝገብ መቻሏ ነበረ በወቅቱ የተነገረው። እቺ የጥሩነሽ ዲባባ ታናሽ እህት የህቷን ፈለግ ተከትላ ብዙ ድሎችን ማስመዝገብ የቻለች አትሌት ነች። ገንዘቤ ዲባባ የምትፋለማት አልማዝ አያና ደግሞ የራሷን የሆኑ ክብሮችን ማስመዝገብ ትችላለች። ከነዛ ክብሮቿ መካከል በ2016 ከአመቱ ምርጥ 20 የዓለም አትሌቶች አንዷ ሆና ተመርጣ ነበረ። ይሄ ክብር በሴቶችና በወንዶች በተደረገ ያሸናፊዎች አሸናፊ የእጩዎች ዝርዝር ውስጥ 20 አትሌቶች መካተት ችለዋል። አልማዝ አያና ደግሞ በዚህ ውስጥ እንድትካተት ያስቻላት በሪዮ ኦሎምፒክ በ10000 ሜትር ክብረ ወሰን በመስበር ለኢትዮጵያ የወርቅ ሜዳሊያ አስገኝታለች። አትሌት አልማዝ አያና ከሴቶች ምድብ በአንደኝነት ነው ይሄንን የአመቱን የምርጥነት አክሊል የተቀበለችው። እቺ የሀገራችን አትሌት ለእጩነት ለአሸናፊነት ካበቋት ውጤቶቿ መካከል በሪዮ ኦሎምፒክ ያስመዘገበችው ውጤት የሚጠቀስ ነው። አልማዝ አያና እንግዲህ በቻይናዊቷ ተይዞ የነበረውን ክብረ ወሰን በማሻሻል የወርቅ ሜዳሊያ ማጥለቋ በቀዳሚነት እንድትመረጥም አስችሏታል። አልማዝ አያናና ገንዘቤ ዲባባ ከሚያደርጉት የሩጫ ፉክክር ባሻገር ኢትዮጵያውያን የሚሳተፉበት የሚጠበቅ ውድድር ቅዳሜና እሁድ ይጠበቃል። ቅዳሜና እሁድ ከሚደረጉ የሩጫ ውድድሮች መካከል ቶሮንቶ ማራቶን በካናዳ ሚካሄደው አለ። አምስተርዳም ማራቶን ሆላንድ ላይ ይካሄዳል። ዴይሊ የግማሽ ማራቶን በህንድ ይካሄዳል እና ሌሎችም የጎዳና ላይ ውድድሮች የፊታችን እሁድ በተለያዩ ሀገራት ይካሄዳሉ። ቅዳሜና እሁድ በሚደረጉ የጎዳና ላይ ውድድሮች ከ40 ያላነሱ ኢትዮጵያውያን ጠንካራ አትሌቶች ሀገራቸውን ይወክላሉ፣ ባንዲራዋንም ከፍ አድርገው ያውለበልባሉ፣ ስሟንም በዓለም አደባባይ ያስጠራሉ እየተባለ ነው የሚጠበቀው። አድዋ ሚዲያችን ለሁሉም ተወዳዳሪዎች ድልን ይመኝላቸዋል። መረጃውን ደግሞ በሰዓቱ ይነግራቸዋል። ወደ ሴቶች እግር ኳስ እንሻገር። መቻል የ8 አዳዲስ ተጫዋቾችን ዝውውር አጠናቋል። በኢትዮጵያ ፕሪሚየር ሊግ ባሳለፍነው የውድድር አመት በደረጃ ሰንጠረዡ 4ኛ ሆኖ የውድድር ጉዞን የፈጸመው መቻል የ8 አዳዲስ ተጫዋቾችን ዝውውር ሲያገባድድ የወሳኟን አጥቂ ሴናፍ ዋቁማን ጨምሮ በድምሩ የ4 ነባሮችን ኮንትራት አራዝሟል። በኢትዮጵያ ሴቶች ፕሪሚየር ሊግ ጠንካራ ተፎካካሪ ተብለው ከሚጠቀሱ ክለቦች መካከል የሚመደበው የቀድሞ መከላከያ በአሁኑ ስያሜው መቻል በተጠናቀቀው የውድድር ዘመን የታየበትን ክፍተት ለመድፈን በዘንድሮ የውድድር ጉዞ ላይ ጠንካራ ተፎካካሪ ሆኖ ለመገኘት በማሰብ በአሰልጣኝ መቶ አለቃ ስለሺ ገመቹ እየተመራ 8 አዳዲስ ተጫዋቾችን ከተለያዩ ክለቦች ሲያስፈርም በክለቡ የነበሩ 4 ተጫዋቾች ደግሞ ተጨማሪ አመት እንዲያራዝሙ ነው የተነገራቸው። ግብ ጠባቂዋ እምወድሽ ይርጋሸዋ ከረጅም ጊዜ በኋላ ከአዳማ ከተማ ጋር በመለያየት መዳረሻዋን መቻል አድርጋለች። ቁመተ ረጅሟ የግብ ዘብ ለቀጣዮቹ የ2 የውድድር ዘመናት ከክለቡ ጋር ትቆያለች ተብሏል። ተከላካይዋ አረጋሽ ጸጋ ሌላኛዋ የክለቡ ፈራሚ ነች። የቀድሞዋ የአርባ ምንጭ ከተማ፣ ሐዋሳና የድሬዳዋ ተጫዋች ያለፈውን አመት በኢትዮ ኤሌክትሪክ ካሳለፈች በኋላ ነው መቻልን መቀላቀል የቻለችው። ታሪኳ ዴቢሶም ሌላኛዋ ፈራሚ መሆን ችላለች። በሲዳማ ቡና የእግር ኳስ ህይወትን ከጀመረች በኋላ በኢትዮጵያ ንግድ ባንክ ያለፉትን 5 ዓመታት የከረመችው ተከላካይዋ የመቻል 4ኛ ፈራሚ ሆናለች። ስለ ጸጋ ንጉሴ እንገራችሁ። ጸጋ ንጉሴ በድጋሚ የቀድሞ ክለቧን ተቀላቅላለች።
በአማካኝ ተከላካይ ቦታ ላይ የምትጫወተው ጸጋ በኢትዮ ኤሌክትሪክ የ2014 የውድድር አመት ቆይታዋን አድርጋ በድጋሚ ወደ ቀድሞ ቤቷ ወደ መቻል ተመልሳለች። ትሁን አየለ ሌላኛዋ አዲስ የክለቡ ተጫዋች ነች። በአርባ ምንጭና ሐዋሳ እንዲሁም ድሬዳዋ ትታወቃለች። ይህቺ የአማካኝ ስፍራ ተጫዋች መቻልን መቀላቀል ችላለች። አጥቂዋ ምርቃት ፈለቀም ያሰልጣኝ ስለሺ ሌላኛዋ ፈራሚ ሆናለች። የክለብ ህይወቷን በሐዋሳ ከተማ የጀመረችውና ያለፉትን 4 የውድድር ዘመናት ደግሞ በአዳማ ከተማ የነበረችው ተጫዋቿ በሐዋሳ ከተማና በባህር ዳር ከተማ የምናቃት ሌላኛዋ አጥቂ ምስር ኢብራሂም የቀድሞ ክለቧን በድጋሚ መቀላቀሏን ማሳውቃለች። ክለቡ ከአዳዲስ ፈራሚዎች በዘለለ የወሳኛዋ አጥቂ ሴናፍ ዋቁማ፣ ቤቴሌም በቀለ ተከላካይ ነች፣ ነጻነት ጸጋይ እሷም ተከላካይ ነች እና ገነት ኃይሉ ውላቸውን ለተጨማሪ አመታት ማራዘማቸውን ተናግረዋል። ወደ ሴራሊዮን እናቅና። የሴራሊዮን ዜግነት ያለው ተጫዋች ሙሳ ቶምቦ በሚስቱ ምክንያት ራሱን ለማጥፋት ስለመሞከሩ እየተነገረ ነው የሚገኘው። ትላንት የሴራሊዮን አጥቂ ሙሳ ቶምቦ ራሱን በስለት ወግቶ ለማጥፋት ሞክሮ ነበረ። በአካባቢው የሚገኙ ሰዎች ወደ ሆስፒታል በቶሎ ወስደውታል። ተጫዋቹ ራሱን በስለት የወጋው በሚስቱ ምክንያት ነው፣ በንዴት ነው ተብሎ እየተነገረ ነው የሚገኘው። ስለ ኔይማር እንገራችሁ። ኔይማር ለ5 ዓመት እንዲታሰር የብራዚል የኢንቨስትመንት ድርጅት ፍርድ ቤት ጠይቋል። አንድ የብራዚል የኢንቨስትመንት ድርጅት ኔይማር በ2013 ከሳንቶስ ወደ ባርሴሎና መዘዋወሩን በተመለከተ ኔይማር በማጭበርበርና በሙስና ወንጀል ተከሶ የ5 ዓመት እስር እንዲቀጣ ፍርድ ቤት መጠየቁን ነው ያሳወቀው። ኔይማር ይታሰራል ወይ ወይንስ ታዋቂነቱን ተጠቅሞ ከእስር ከህግ ከለላ ያመልጣል የሚለውን እየተከታተልን እንነግራችኋለን። አድዋ ሚዲያዎችንን ስላዳመጣችሁን እናመሰግናለን። ሀሳባችሁን እስቲ አስፍሩልን። ለአትሌቶቻችንም ድልን መልካም ምኞታችሁን መመኘት ትችላላችሁ። ስለ አብሮነታችን እናመሰግናለን።